ብዙ እንግዲህ ሹድን እንጠቀማለን። አይ ሹድ የሹድ ሺ ሹድ እያል ሹድን ብዙ ጊዜ እንጠቀምበታለን። ነገር ግን ከትርጉሙ ጋር መቼ ነው የምንጠቀምበት ሹድን የሚለውን እናያለን። ለምሳሌ ነምበር ዋን አይ ሹድ ጎ መሄድ አለብኝ። አይ ሹድ ጎ መሄድ አለብኝ። ስለዚህ የግድ መሄድ አለብን። መሄድ ሲኖርብን አይ ሹድ ጎ እንላለን። መሄድ አለብኝ። ነምበር ቱ ሁለተኛ አይ ሹድ ቼክ ማረጋገጥ አለብኝ ወይም መፈተሽ አለብኝ ስንል ነው። አይ ሹድ ቼክ ማረጋገጥ አለብኝ ስንል ነው። ነምበር ስሪ ሶስተኛ አይ ሹድ ትራይ መሞከር አለብኝ እንላለን። አይ ሹድ ትራይ መሞከር አለብኝ። ለምሳሌ አይ ትራይ ካልክ መሞከር አለብኝ። አይ ትራይ ካልክ ሞክራለሁ ማለት ነው። ሹድን ስንጠቀም ግን አይ ሹድ ትራይ ካልክ መሞከር አለብኝ ማለት ነው። ስለዚህ ግዴታ እንደገና መሞከር አለብኝ ሊሆን ይችላል። ለምሳሌ አይ ሹድ ትራይ አገን ካልክ እንደገና መሞከር አለብኝ ስንጠቀም ነው። ነምበር ፎር አራተኛ አይ ሹድ ዌይት መጠበቅ አለብኝ። አይ ሹድ ዌይት መጠበቅ አለብኝ። ለምሳሌ የሆነ ሰው እየጠበቁኝ ና እንሂድ ስል ቢላይ ሌላ ሰው አይ ሹድ ዌይት ማለት አለብኝ መጠበቅ አለብኝ ማለት ነው። የምንጠብቀው ሰው ግዴታ መጠበቅ ሲኖርብን አይ ሹድ ዌይት እንላለን። መጠበቅ አለብኝ ስንጠቀም ነው። ነምበር ፋይቭ አምስተኛ አይ ሹድ ልስን ማዳመጥ አለብኝ እንላለን። አይ ሹድ ልስን ማዳመጥ አለብኝ። ማዳመጥ ያለብኝን ነገር ማዳመጥ እፈልጋለሁ ብዬ ለሰዎች ስናገር አይ ሹድ ልስን እላለሁ። ማዳመጥ አለብኝ። ነምበር ሲክስ አይ ሹድ ለርን መማር አለብኝ። አይ ሹድ ለርን መማር አለብኝ። ነምበር ሰቨን ሰባተኛ አይ ሹድ ሊቭ መተው አለብኝ። አይ ሹድ ሊቭ መተው አለብኝ። ነምበር ኤይት ስምንተኛ አይ ሹድ ሪድ ማንበብ አለብኝ። አይ ሹድ ሪድ ማንበብ አለብኝ። ነምበር ናይን ዘጠነኛ አይ ሹድ ስተዲ ማጥናት አለብኝ። አይ ሹድ ስተዲ ማጥናት አለብኝ። ነምበር ቴን አስረኛ አይ ሹድ ስቶፕ ማቆም አለብኝ። አይ ሹድ ስቶፕ ማቆም አለብኝ። ነምበር 11 11ኛ አይ ሹድ ወርክ መስራት አለብኝ። አይ ሹድ ወርክ መስራት አለብኝ። ነምበር 12 12ኛ አይ ሹድ አስክ መጠየቅ አለብኝ። አይ ሹድ አስክ መጠየቅ አለብኝ። ነምበር 13 13ኛ አይ ሹድ ሜሪ ማግባት አለብኝ። አይ ሹድ ሜሪ ማግባት አለብኝ። ነምበር 14 14ኛ አይ ሹድ ኮንቲኒው መቀጠል አለብኝ። አይ ሹድ ኮንቲኒው መቀጠል አለብኝ። አይ ሹድ ኮንቲኒው መቀጠል አለብኝ። ነምበር 1 አንደኛ ካን አይ ሄልፕ መርዳት እችላለሁ። ካን አይ ሄልፕ መርዳት እችላለሁ። ነምበር 2 ሁለተኛ ካን አይ ትራይ መሞከር እችላለሁ። ካን አይ ትራይ መሞከር እችላለሁ። ነምበር 3 ሶስተኛ ካን አይ ካም መምጣት እችላለሁ። ካን አይ ካም መምጣት እችላለሁ። ነምበር 4 አራተኛ ካን አይ ጎ መሄድ እችላለሁ። ካን አይ ጎ መሄድ እችላለሁ። ነምበር 5 አምስተኛ ካን አይ ጆይን መቀላቀል እችላለሁ። ካን አይ ጆይን መቀላቀል እችላለሁ። ነምበር 6 ስድስተኛ ካን አይ ሊስን ማዳመጥ እችላለሁ። ካን አይ ሊስን ማዳመጥ እችላለሁ። ነምበር 7 ካን አይ ሲ ኢት ማየት እችላለሁ። ካን አይ ሲ ኢት ማየት እችላለሁ። ካን አይ ሲ ኢት ይህን ነገር ማየት እችላለሁ ስንል ነው። ነምበር 8 ስምንተኛ ካን አይ ስታይ መቆየት እችላለሁ። ካን አይ ስታይ መቆየት እችላለሁ። ነምበር 9 ዘጠነኛ ካን አይ አስክ መጠየቅ እችላለሁ። ካን አይ አስክ መጠየቅ እችላለሁ። ነምበር 10 አስረኛ ካን አይ ፕላይ መጫወት እችላለሁ። ካን አይ ፕላይ መጫወት እችላለሁ። ነምበር 11 11ኛ ካን አይ ዌት መጠበቅ እችላለሁ። ካን አይ ዌት
መጠበቅ እችላለሁ። ነምበር 12 12ኛ ካን አይ ሙቭ መንቀሳቀስ እችላለሁ። ካን አይ ሙቭ መንቀሳቀስ እችላለሁ። 13ኛ ነምበር 13 ካን አይ ለርን መማር እችላለሁ። ካን አይ ለርን መማር እችላለሁ። ነምበር 14 14ኛ ካን አይ ስፒክ መናገር እችላለሁ። ካን አይ ስፒክ መናገር እችላለሁ። ነምበር 15 15ኛ ካን አይ ቹዝ መምረጥ እችላለሁ። ካን አይ ቹዝ መምረጥ እችላለሁ። ካን ብለን ስንጠይቅ ካን ከተባል መላሹ ምን ሊል ይችላል? የስ ዩ ካን ኦር ኖ ዩ ካን ኖት ማለት ይችላል። የስ ዩ ካን ካል አዎ ትችላለህ፣ ኦር ደግሞ ኔጌቲቭ ከሆነ ሴንቴንሱ ኖ ዩ ካን ኖት አይ አትችልም ማለት ነው። ኖ ዩ ካን ኖት አይ አትችልም ስንል ነው። እንግዲህ ዛሬ ቪዲዮን ይመስላል። ሳብስክራይብ ማድረጋችሁን ላይክ ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።